تسفاين كانت بسبب بروت قالت لبينا بروت اي وركم يا رجا اسلمنا لمقبات من اساس سبب انديت هيا اسلمنا او بازي بنتك عند نجر يالو انا كدرو جمرني باسلمنا امنت تكتل ልጆች ጋር ነው ያደኩት እድገቴም በነሱ ውስጥ ነው ያለው እድገቴ ነበረው ከነሱ ጋር ተለያይቼ ሌላ ቦታ ላይ ነው የቆየሁት በዚህ ውስጥ ብዙ ነገሮች አሉ አሁን ባለውበት በለውበት ቤት አመት ላይ ብዙ ነገሮች አሉ ያው የሆነ አድሎ ነገሮች አሉ የሆነ አንተ በቃ የሆነ የበታችን ስሜት እንዲሰማ ምናን ያደርጋል ገባ እዚህ ቦታ ላይ በዚህ ጋር በእናንተ በእስልምና አመት ብዙ ሲከታተል ደግሞ በቃ ሁሉም ሰው ላንተ ለኔ ሰው ላንተ የሚል ነገሮች አሉ አሁን ለምሳሌ አይቻለሁ ብዙ ጓደኞች አሉ እነዚህ ልጆች እንዴ በቃ ያለው ነገሮች ሳማክራቸው እኛ ራሱ እናደርሳለን ምንም መጨናነቅ የለም ራስን ፍሬ አድርገህ ከኛ ጋር ስግደትን ስገድ ማስገድ የምትፈልገው እኔ የቤተሰብ ጫናን እየፈራሁ ነው በአብዛኛው ጊዜ ቤተሰብ ጫና አለብኝ እሱ ነገር ደግሞ እንትን ያልኩት ዛሬ በስቀርሻለሁ አሁን ደግሞ ከቤተሰብ ጋር ራቅ ብዬ እኔ ያለሁት የራሴን ነገር በራሴ መወሰን መብት ላይ ስለደረስኩት በቃ የምፈልገው ነገር እዚህ ቦታ ላይ ለመድረስ ነው ፈልገው ከድሮ ህልሜም ነበር ሀሳቤም ነበር ግን እስካሁን ድረስ አይሳካልኝ የቆየው አሁን ላይ ደግሞ ለማሳካት በጣም እየጣርኩ ነው ያለሁት ያው ይሳካል ብዬ ደግሞ ተስፋ አለኝ በጣም ኦኬ በቅድሚያ ወደ እስልምና እንኳን ደህና መጣ አመሰግናለሁ አሁን ሸሃዳም ይባላል ወደ እስልምና ለመቀላቀል ሸሃዳም ይባላል ይሄንን ሸሃዳ ወር ደግሞ አላህ Subhanahu Ta'ala ሂዳያ ሲሰጠው ብቻ ነው ያንሱ ማግኘት የሚችለው በእስልምና ሃይማኖት ሂዳያ የሚሰጠው አላህ Subhanahu Ta'ala አንተ ቀልበን አሳምነው ወደ እስልምና ለመግባት አስበህ ይሄን ያክል ካነሳጣ አላህ Subhanahu Ta'ala ወደዋል ማለት ወደ ሂዳያ መንገድ ያመላከተ ነው ማለት ነው ስለዚህ አሁን ኡስታዛችን ሼክ ሰይድ ይሄንን ትልቅ ድል ላንቺ ሰጥቻለሁ አንቱ ሸሃዳ ተሲዝብናላችሁ ወንድማችን አሁን አንድ በዚህ ላይ አንድ ነገር ልጠይቃችሁ ፈልጋለሁ ኦኬ አሁን ያለሁት የሆነ ስራ ቦታ ላይ ነው ያለው የሆነ ሰዓት ላይ እናንተም የሆነ ሰዓት አመሻሽታችሁልኝ በዛ ሰዓት ላይ ከስራ ቦታ ወጣ ብዬ የሆነ ሰው ምናምን እንደዚህ ግርግር የማይበዛበት ቦታ ላይ ሆኜ ድምጽ ምናምን የማይበዛበት ድምጽ የማይረብሽበት ቦታ ሆኜ በኤርፎን ተጠቅሜ በስነ ስርዓት አሁን እዚህ ኮኔክሽን የሆነ ስለሚያቆራረጥ ብዙ የማይሰማም እናንተም ትሉ አሁን ድምጽ ተሩ ነው ምክንያቱም ሰዓታችንን ኋላ ላይ እናገኛችሁ ይሆናል ሸሃዳ ለመያዝ የአንድ ደቂቃ ብቻ እንትን ነው ሁለት ደቂቃ ቢወስድ ነው አንተ ዝግጁ ሆንክ ችግር የለውም እሺ አሽሃዱ አብረተላለ አላ ኢላሃ إلا الله وأشهد أن محمدا رسول الله وأن عيسى عبد الله ورسوله ألقاها تسفاين كانت بسبب بروت قالت لبينا بروت اي وركم يا ريت